T24 ኒውስ የተሰኘ ድረገጽ እንዳስነበበው በኢትዮጵያ የቱርክ ኤምባሲ ወደ ኬንያ ናይሮቢ ተዛውሯል። ምክንያቱ ፋሽስቱ የአብይ ቡድን የትግራይን ሕዝብ ትግል ለመጨፍለቅ እየተጠቀመባቸው ያሉት ድሮኖች ከቱርክ በግዢ ያገኛቸው ናቸው። በዚሁ የድሮን ሽያጭ የማስፈራሪያ ዛቻ የደረሰበት ኤምባሲው መቀመጫው ወደ ኬንያ ናይሮቢ አዛውሯል። ባርኪን ዩናንክ የተባለ ጋዜጠኛ በT24 ኒውስ ድረገጽ እንዳስነበበው ቱርክ ለፋሽስቱ አብይ ቡድን የድሮን ሽያጭ ስለማካሄዱ ይፋዊ መግለጫ አላወጣችም። ፋሽስቱ አብይ ባለፉት 6 ወራት ከቱርክ ፕሬዝደንት ረሲብ ጣይር ኤርዶሃን ጋር ተገናኝቷል። ይህ በሰፊው እየተወራ ያለውን ከቱርክ አልፎ ከኢራንና የተባበሩት አረብ ኤምሬትስ የተገዙ ድሮኖች በትግራይ ሕዝብ ላይ እየተካሄደ ያለውን የጄኖሳይድ ጦርነት እያቀጣጠሉ ስለመሆናቸው የሚያጠናክር ነው ተብሏል። በዚህ የተነሳ አዲስ አበባ ያለውን የቱርክ ኤምባሲ እየደረሰበት ባለው ዛቻ ሳቢያ አዲስ አበባ ሆኖ መስራት ስላልቻለ ኤምባሲው ወደ ናይሮቢ ኬንያ መዛወሩን ነው የT24 ኒውስ ድረገጽ የዘገበው። ከቱርክ ውጭ ጉዳይ መስሪያ ቤት ስለ ሁኔታው የተገለጸ ነገር ባይኖርም አምባሳደሩን የኤምባሲው ሰራተኞች ከኬንያ ናይሮቢ ሆነው ስራቸውን እያከናወኑ እንደሆነ ተዘግቧል። አልሞኒተር የተባለ ድረገጽ በበኩሉ የቱርክ መንግስት ለፋሽስቱ ቡድን ያካሄደው የድሮን ሽያጭ ኤምባሲው ወደ ናይሮቢ ኬንያ እንዲዛወር ተገዷል ብሎ ዘግቧል። የቱርክ መንግስት ስለ ሁኔታው ዝምታ የመረጠ ቢሆንም ድረገጹ ለመንግስት ቅርበት ካላቸው ዲፕሎማት አገኘሁት ያለውን መረጃ እውነትነት አረጋግጧል። ፋሽስቱ የአብይ ቡድን የትግራይ ሕዝብ ትግል ለመጨፍለቅ ከቱርክ ከገዛቸው 13 ቲቢ2 የተሰኙ ድሮኖች 6ቱን መረከቡ ድረገጹ ዘግቧል። ቱርክ ከ25 የአፍሪካ መሪዎች ጋር በመፈራረም የድሮን ሽያጭ ማካሄዷን ዘገባው አመላክቷል። ይህ የቱርክ መንግስት ከአፍሪካ ሀገሮች የሚያደርገውን ወታደራዊ ትብብር የኋላ ኋላ የቱርክ የውስጥ ግጭቶችን ያባብሰዋል ሲሉ ባለሙያዎች ስጋታቸውን ይገልጻሉ።